እሺ ጉዱ ካሳ ሰብላንገል ማሽሟጣጡ ነው ምን አሽሟጥጥሻለሁ ይሄ ወንዱ ሁሉ አልቀርብ ብሎ ቢርክሽ ይሄው አረቀሽ ያሽኮረመመሽ አይደለም እንዴ ታውሽ ጃብሬ አንተም እኮ አንድ ሰሞን አራት ትግሩን ቆቴ መጨረሰን አጥተሰ አንቺ ለካራት ትግር ነበርኝ እኔ እኮ ሁለተኛው ግሬት ሄደላለሁ ለካ አንቺ ስከተል ጨርሽው ነው ታው እንዴት ይረሳል አስተምራታለሁ ጓደኞቿ ጋር እኩል አረጋታለሁ ብለህ አመተ እዚያ ግብተ ቁጭ ማረገን ረስተው ነው ትውሹን ያነሳው ውሹ ይሁን ተባብለን እንዴ እንታወራለች እሺ ምን ነው በላይ ነሽ በላይ ላይ ታንክ ይደብህ የኔና ታንኩ ከባድ ስራ ላይ ያለው ሌላ መግደ ያፈልግ ያሁን በዚያና ተን በየገላግላለሁ ባሏን ጎዳው ብላ ምን አለች የሚባል ያዛውን ቶች ተረታል እኔን ጎዳው ብለሽ እስፋስ ይጻጥ እንዳይ ሰነ ስርዓት ሰውዬ ሴት ይሆን ዘይድና ፈልግ አይውል ደሙስ አንተን ገድልኩ ለስተፋት ጻጥ ሚለው ለምንድን ነው በምን ነበር ልትመጪኝ የነበረው በዚህ ነው እና በዚህ ጠርሙስ መታለው ለስተወረውሪው የአረቀሽ አይደፋም ይደፋል አንድ ነገር ልንገር ሁለት ምን ነገር አገሬ መሄድ ፈልጋለሁ ይሄ አገርሽ አይደለም እየቀለድኩ አይደለም ያገሬ ነፋሻማ አየር የከብቶቹ ሽታ ትኩሴት አለ ወጣት እንዴት እንዳማረኝ ይኸውልሽ የኔ እህት ለከብቶቹ ሽታ የመኪና ጭስ ላየሩ ይሄን ጠራራ ፀሐይ ለትኩስ ወተቱ ደግሞ አረቄ ሰጥተንሻል የኔ ዘበናይ ከዚህ በላይ አትቅበጪ እኛም ከየትም አላመጣ ነው ከዚህ በላይ አያዋጣንም እያላገጥኩ አይደለም አያው ለበፈጠረ መሳፈራ እኔ ጠየቅኩ እዚህ አፍንጫዬ ላይ ንፍጣለ እንዴ አንቺ አረ በፈጸም እና ከልል ይጭ እንጂ አባቷቺ እቺ ጭራሽ ህብዬ ባዳምጥሽ አናቴ ላይ ልትወጪ ነው እንዴ አንቺ ስራናታናት የተላለ ደናናት እንዳለው ሰው እኔ ምለው ቺያናት ላይ እንኳን ልውጣ ብለ ግሽ ጣራስ መች አስቀምጥና ነው ቆልቆለት ራስ አራቴ በተከበርኩበት ሀገር አረባክ ዝም በይ ተይ ግዴለሽም ተይ ተይሄን ልቃፍሽን ተይ ይኸው ልንገርሽ አይደለ ኋላ እጄ የገባሽ እንደሆነ ይሄን ልቃፍሽን የሰውር ነው መሰፋልሽ እኔ ምለው የሀገራችን ህግ ስለጋብቻ ምን እንደሚል ታውቃለህ ረፍ አረባ ፈጠረሽ ዝም በይ ለምን ነው ዝም ምለው ዝም አለልም ዝም በሉ እያላችሁ እኮ ታፈነልን ሞት ነው እሺ ፈለክሽውን አረግልሻለሁ አያችሁ እምንፈልገውን እንኳን የምታውቁት እናንተ ናችሁ እኔ ምለው የዘንድሮ እናውቃለን ባዩት ተመቹኛላችሁ እንዴው እሺ ምንድነው የምትፈልጊው መብቴን ነው የምፈልገው መብቴን ሄጅና መብትሽን እዛ 4 ኪሎ ፓርላማ ጠይቂ አሁን የኛ የደሃ መንደር ነው ምን 4 ኪሎ ይመስላል አታላግጥ ገንዘቤን ተሰጠኛለህ ወይስ አሰጠኝ? በሰጠሽ እኮ ችግር የለውም ግን በመሰጠሽ ገንዘብ ጠጥተሽ ራስሽን ትገይበታለሽ ራስሽን ከመትገሪ ደሞ ብትኖር አይሻልሽም? ለየትኛው ኑሮ? ለዚህ ማማማ ያለውንበት ኑሮ? ለቁማር ማማያችሁ ዜጋ ላላችሁ ኑሮ? ተይ ተየባስ አለ ከዚህ የባሰ ኑሮ ድንቄም እሺ ነይ ልስጥሽ ነይ ምን ማረግ ነው ምን አይነት ልጅ በፈጣሪ አሁን አምቡላይን ምግፍበት ገንዘብ አምጣላችሁ ወርወረው ይደርሰኛል ምንን ገንዘቡን አለወረው እናቴ ይሄ ገንዘብ እንኳን ወርወረ ነው ከጃችን ላይ ክንፍ አውጥቶ ብር ብሎ እየጠፋ ነው ትቀልዳለች እንዴ ደግሞ ወርወረው አለወረም ወርወረው ደግሞ በህግ ያስጠይቃል ህግ ደግሞ በገዛ ገንዘቤ ምን አገባውና ይቅርታ ገንዘቡ እጅሽ ሳይገባ ያንቺ ሳይሆን ሳይረጋግጥ የኔ ገንዘብ በማለትሽ ሊሰጥሽ ካለው ገንዘብ ላይ 10 ብር አሁን ቅናሽ ተደርጓል ወንድና ቀንሳትና አይውል አስቤዛ የራሱ በሊትር 50 ብር ገብቷል አሁን ገንዘብ እየስጠይ በህግ አምላክ አፈሽን ሰብስቢያ ዝርክርክ አረቀም ያልሽ ዛ እሺ መቼ ነው ወደ ሀገር የሚሄደው? ታፈልክሽ ነው? እኔ ደግሞ ምን አገባኝ ብትሄጂ ባትሄጂ? አያገባህም? አያገባኝም። እሙሽ በለኝ እስኪ። ለምን ድብናት አይመለከተኝ? ጠሩ ሰሞልኝ
ሁላችሁም ስሙልኝ። አብሬ ተባለ ጫማ ሰፊ ከቤተሰቦቿ አስተምራታለሁ ሰው አረጋታለሁ ብሎ አመጥቶ ሲፈልግ ሰራተኛ ሲያሻው ደግሞ ሚስት አርጎ ከበላይ በኋላ አው እንደ ተላመጣ ገዳ አውጥቶ ጥሎኛል። ስሙልኝ እንዳብሬ ዛሬ ምን ነው ተረጋግቶ የተቀመጠው? ስማ ሰማሁሽ። ምን ነው ከድስት ላይ እንደወረደ ሽሮ ብርድ አልክሳ? በሰላም ነው? የለየልሽ እብድ መሆንሽን ሰማይ ምድሩ ያውቀዋል። አያያይ እቺን ጥያቄ ስጠይቅ ቆጣሪ ካልያዝኩት ነበርኩ። አላወቅሽም እንዴ? መንግስት የኤሌክትሪክ ፍጆታ እየበዛብኝ ስለሆነ ራሴን አጠፋለሁ ብሎ ኤሌክትሪክ የሚይዝ ሰው ካለ ቢሞት እንኳ ሬሳውን ፍርድ ቤት አቆመዋለሁ ብሏል እኮ። አይ አለማወቅ፣ ከሞትክ በኋላ ሬሳን ነው የሚገትሩት? ውይ አንቺ ረስቼው፣ ለካ ከሞትኩ በኋላ መከሰሴ ዋጋ የለውም። በቃቴው። ወዴት ነህ ታዲያ? ኤሌክትሪክ ሊዝ። ውይ በህግ አምላክ በህግ አምላክ ብያለሁ፣ እንዲህማ አታጠፋም፣ እንዲህማ ራስህን አገልም፣ ወዝ የሚጠጥ አድርገህ ልጅነትህን ከጨረስክ በኋላ ሂሳብ ሳናወራርድማ ራስህን አገልም። በህግ አምላክ ብያለሁ። መጀመሪያ ይሄን አጉል እብደትሽን ባረቄሽ አወራርጂውና በኋላ እንነጋገራለን። አምቡላም ልክ ነህ ሱሳ ብርዬ። ያው እንግዲህ ተመልሼ እመጣለሁ። ለማንኛውም አልፈታህም፣ አስበህበት ቆየኝ። ሻብርዬ ወይኔ አብሬ፣ ከዚች አምቡላም ሴትዮ ጋር መቼ ገጥሜ ነው እንዲህ መከራዬን የምበላው? ፋዘር ሲስተር። አቤት። እሺ ብራዘር። እንዴ ጭራሽ ብራዘር? ይሻልሻል ማዘር ወይ ፋዘር። ተጫዋች ነው? አዎ ተጋጣሚ የለም እንጂ የሚጫወትማ ነፍ ነው። ባል ድሮ እግር ኳስ ተጫዋች ነበር። ሴትዮ ሌላ ተልኮ አለሽን? አልገባኝም። አንቺ እንዲህ ሲያሹ የሚገባሽ አይነት አይደለችም። እንኳን እንደዚሁ ሊገባሽ ዋቻም ዩኒቨርሲቲ ራሱ ላይሽ ላይ ቢሰራ አይገባሽም። አይዱም ቢሊቪ እንዴ እንዴ ታወቁ? አላየሽም እንዴ ወደዚህ ስትመጪ ማን እምቀልበውን ጠንቋይ? እንዴ እኔ ጠንቋይ ይደብረኛል። ማን ነው ስምሽ? ሄለን። ይኸውልሽ ሄለን፣ ትንሽ እቺን አንቱታ ከላይ ላይ ብታራግፍልኝ እኮ ተግባብተን አንቺም ያመጣሽውን ጫማ ትሳሰፊያለሽ፣ እኔም ያመጣሽውን ጫማ ሰፋው ነበር። ይመች። አረ እኔ በጣም ተመችቶኛል። ደገፍ በይ እስቲ ደገፍ በይ። ለማንኛውም ድንገተኛ ነው የሰነበተ ነው? አረ እኔ ጤነኛ ነኝ። ታዲያ ምን ልትሆኝ ነው የመጣሽው? ጫማ ይላስር ነው። ስነ ስርዓት ስነ ስርዓት ይኑርሽ። ጫማዬን ላሳክም ነው የሚባለው? ስሚ ላለፉት 30 አመታት በመላ ሀገሪቱ ከሰሜን አሜሪካ እስከ ደቡብ አፍሪካ ከቻይና እስከ ኮት ዲቮር ለጥቁርት ያለሽ ለነጭ ለጃፓንት ያለሽ ለአሜሪካዊ ለረጅም ለአጭርት ያለሽ ያልሰራሁለት የሰው ዘር ያልተሰራ የጫማ አይነት የለም። ቡትስ ነጠላ ጫማ ከስክስ የፈለግሽው ተሰርቷል በዚህ ጫማ ቤት። ኦ ከዚህ በፊት ይሄ ጫማ ህክምና አግኝቶ ያውቃል? እንዴት ነው? አረ ዛሬ ገና ነው ድንገት እንደዚህ ተበጥሶ አስደነገጠኝ። በጣም ጥሩ። እንደማየው ድንገተኛ ኦፕራሲዮን ስለሚያስፈልገው መለስተኛ ቀዶ ህክምና ይደረግለታል። ስለዚህ አንቺ ለዚያ ደም ትሰጫለሽ። የደምሽ አይነት ምንድን ነው? የኔ ኦ ኦ በቃ ኦ የደም አይነት ደግሞ በጣም አሪፍ ደም ነው፣ ለሁሉም ደሞች ይስማማል። ስለዚህ ለምሰራው ቀዶ ጥገና ደም ትሰጫለሽ፣ ወዲያው ምሪንዳ ትጠጫለሽ። የምር? ቆይ ሚስቶት ግን በጣም እድለኛለች። እንዲያስቆታ እኔ እንጃ። ማለት እኔ እንጃ ማለት አላገባውም እንዴ እስካሁን? ምንድን ነው እስካሁን? ለአቅመ ትዳር ስደርስ አገባለሁ። ምን የምር አንተ ነው የምታገባ ሴት ግን በጣም ታድላለች። በጣም እድለኛ ነች። አደም በለቤት የምር ግን እስካሁን ሚስት አላገባም ወይስ እየፎገት ነው? ወደ ላጤ መሆኔ ስልኬን ያዥና ቤት መተሽ ታረጋግጫለሽ። 09 አዎ ሰምቻለሁ። ሚስት የለኝም ስትል ሰምቻለሁ። አንቺ ባል የለኝም ብለሻል ሰምተሃል? አዎ ሰምቻለሁ። ደግሞ እኔ ሚስት የለኝም ስል ሰምተሽኛል? አዎ ሰምቻለሁ። እንኳን ሰማሽ። እኔም እንኳን አደረኩ። በቃ አንቺ ረፊ ባላርፍ ምን ልታመጣ? አንጥፌ አንጥፌ ነው የምጥልሽ። አመድህን አስለቅቄ ባለወዝ አደረኩ። ስሚ ቀን የለበሽውን ማታ አጥበሽ ድጋሜ ጠዋት እንደምትለብሽው ረሳሽው እንዴ? ለነገሩ ምን ታደርጊ፣ እኔ ባለ ሁለት ቀሚስ አደረኩሽ። ልመልስልህ እንዴ? እኔ ቀሚስ ልለብስ? ሱሪማ ከቅሌት ከተነሳ ሳፍቶሃል። ምን ላደርግ ብለህ ነው? ወይኔ መንግስት ላይ የተጫወተብኝ።
መንግስት ምን ያርገ? ከመንግስት አናስ ላይ ወረድ ብትልሻለሃል። እሱ አይደል እንዴ ሴቶች ወንዶች እኩል ናቸው ብሎ ይሄው አፍም ያካፍተን? ወይኔ እና ባዬ ጊዜ መቼ ይሆን የሚመጣው? እንግዲህ ነው በእናባት ጊዜ አላገባው ምን ላደርክ? ይኸውልሽ አባዬ ማየን አንጥፎ ይጥላትና ጧት ፊቱ አባብጦ ምን ሆነሽ ነው ስትባል ያልጋው ብረት መታኝ ወይም ደግሞ ላሞን ሳልባት ረገጣች ነበር የምትለው። ኦኬ አባቴ እንዳልጋ ብረትም እንደ ላም ማክት ያረጉ ነበር? የሆን ዶክተር ነበሩ እንዴ? አባቴ እንዳትሳደብ ሰልበለ ሰዳቤ ሰጣቸው ራስክ ነክ ጥሩ ነገራቸውን ማውራት እየቻልክ ምን መጥፎ መጥፎ ነው ያሰራሃል? አንድ ነገር ልንገርሽ እፈታሻ ወንድ ነክ በግድ ልታኖሪ ነው? አስገድጄ አላኖርህም። እኔ ፈቅጄ ፈታለሁ እንጂ አንተ ፈቅደህ ካፈታኝ እፈታሻለሁ። ስማ የማልሽ መሰልኩክ የይጥና ወልደሃና በርበር ልጅ ነኝ እሺ አሳይሃለሁ። በእውነት አንቺ በጣም በእውነት የመሳፍንት ዘር ነሽ። እውነት ታስታውቂያለሽ። እውነት ነው። እሺ አሁን ሂሳቡ ስንት ነው? ሂሳቡ የዓለም ቁንጅና ቀን ምክንያት በማድረግ ዛሬ አናስከፍልም። እንዴ ዛሬ ቁንጅና ቀን ነው እንዴ? ባይሆንስ አንቺን የመሰለች አሎሎ አይን ያላት ቆንጆ መጣ እንዴት የቁንጅና ቀን አይሆን? ቀኑ ራሴ ዛሬ ሮብ ነው አይደል? ግን ነገ አሙስ ነው ብለን ዛሬ ቀኑ ለውጠ ነው። እሺ ጣሩ ማምሰክ ምንም ችግር የለም። ጋሸብሬ ማዘር ምን ሆንሽ ደሞ ዛሬ? አረ ተጋደሉ ማ አቦነሽና ፍቅሩ ናቸው። በምን አወቁ? ደንበኞችን መቻጣዋቸው አሁንም እየተነጋገሩ ነው ወይስ ጸባቸው ላቆዳለ ደረጃ ከፍ አርገውታል? እስካሁን አፍ እየተካፈቱ እኮ ነው ችግራቸው። ድንበር ለይተው የቃላት ጦርነት ይከፍታሉ። ለመሆኑ የጸባቸው መነሻ ታውቋል? አባቴ ላም ነው ሲሰምቻው። አባቴ ላም ነው እና መተሽ እለቢው ያላት ነው። ግን እኮ እሷ ዛሬ ወዛም ነን እንደነገር ብለዋለች። እሱ ደግሞ መለስ አደረገና ሁለተኛውን ቀሚስሽን የገዛውልሽ እኔ ነኝ አላት አይደል? እርሱ በምን ሰማቸው? ለርቅ የተቸገርነው እኮ እድሜ ልካቸው በተመሳሳይ ጸብ ለርቅ መቅረባቸው ነው። የጠቡን አይነትና ምክንያት እንኳን ለውጠው ታያቁ። ግን እኮ እሱ ፍቺን ብሏታል። እሷ ምን አለች? አንተ ፈልገህ ሳይሆን እኔ ስፈልግ ፈታዋለሁ ብለዋለች። ማዘር ዛሬ ገና በህይወትሽ በጣም ቆንጆ ወሬ ይዘሽ መጣሽ። እፍቺ ደረጃ ላይ ከደረሱ ነገሩ ላቆዳለ ደረጃ ደርሷል ማለት እኮ ነው። ጠብቂኝ እዚያች በር ላይ እንሄዳለን። በጆሮ ይሰምቻቸው እንደላችሁ ደግሞ በሩን ጠርቀም ማርጉዘክ ግደል ለሚጠርቀሙት ማዘር አትጨነቂ። እንፋታለን ካሉ በሩን አስከፍተን እንገባለን። ችግር የለም። እሺ መጣሁ በመውጫ ጠብቂኝ። እስቲ ንገሩኝ ደግሞ ዛሬ ምን ሆነን ምን ተፈጠረ ነው የምትሉኝ? እስቲ ጠገበች በጣም ጠገበች ልትገባ ምን አገባ ካንታ አላበላኝ እድሜ ለቤተሰቦች ይወሉት ጋሽ አባውራ ሰርቶ ካመጣ ሰርቶ ያመጣው ደግሞ ጓዳ ገብቶ ጉድጉድ ብሎ ማቅረብ የማንፋንታ ነው። ጓዳው ገብታችሁ ማየት ይችላልላችሁ ሙሉ ነው። ካመት እስካመት አፈራፈር የሚል ሽሮ ነው የምንበላው። ገባ ብሎ መስራትና ጓዳው እንደሆነ የመኝታ ቤት ካለ ታቋዋለክ። ምንድነው እንደዚህ መጨቀጭቀኝ? እንዳንጣላ ማሽ ተፋቅረን እናቀው። አንዴ አስተያየት መስጠት ይችላልላው? አስተያየት ምን እንደጂ ምን እቺ ደው ዲያ አንቺ ታዳጊ ልጅ ነሽ። እንዲያት ነገር ጥሩ አይደለም። አርፈሽ ቁጭ በይ። ምን ታወራለሽ? እኔ ይቅርታ አድርጉልኝና እናንተ ሁለት ሰዎች ፊት ለፊት ቁጭ አድርጌ ማናገር የምችል አይመስለኝም። ስለዚህ አንቺ ውጭ ትቆያለሽ፣ እሱን አናግሬ ኋላ ደግሞ ትተኪያለሽ። ይሄ ነው ውጭ ቆይ። ውጭ ቆይ በቃ እንጂ ቸምኒ ኮረ ምን ሆናለች? አባነሽ እኔ እንዲያን ነገር አለ። በአንቺ ውጭ ቆይ እንጂ እንጂ እዚህ ሆነ ይሻልም። ምን ትሰሪያለሽ እዚህ? ትልቅ ሰው ወሬ እኮ ነው። ታዳጊ ነሽ አልኩ እኮ አትሰሚም እንዴ? ታዳጊ ሆነ ለተዝት ሲቀመጥ ጥሩ ነው። እሺ የኛ አርቀ ቆልሽን ለተታሰሪ ቱት እዚህ እዚህ ምን እቺው እዚህ ቆለም ወረኛ እንደው ጭራሽ እኮ ነው ምን ደርሽ እንደው ላርጅ አለች እንዴ? አንተ የርቅ ኮሚሽን ሆነች ብን እኮ ደሞ ለታዘብ ትላለች። ኧረ በስመ አብ ነው ዲ አንተ እስቲ እዚህ እንዴ ነው አሁን ሳትበሳጭ እንዴ ምንም ክፉ ነገር እንደው ሳትል ይሆናቸው ትንቀስ ዝብለ በርጋታ ለኒ አስረዳኝ። የውሎት ጋሻብሪ እዚህ ቤት ማን ወንድ ማን ሴት እንደሆነ ሊለያልቻል። አምሽታ ትመጣለች፣ ሶፋ ላይ ትተኛለች፣ ስትፈልግ መጣ እኔ አጠገብ ትተኛለች፣ ስትፈልግ ታወራለች፣ ስትፈልግ ዝም ትላለች። ግራ ገባኝ እኮ እሺ እኔ ምን ልሁን ጋሻብሪ? እንዴው ፍቅሩ ግድ የለም ንገሬ ቀስ ብለ ትጠረጥራት አለ? አዎ እጠረጥርና ዝም ስትል ደግሞ መልሼ ተዋለሁ። እሺ የእጅ ሙያዋስ እንዴት ነው? ወጥ ስትሰራ እንጀራ ስትጋግር ተለውጦብሃል? እየየም ሲደላ ነው አላጎቴ። የምን እንጀራ የምን ወጥ ነው የሚያወሩት?
እሱ የሰራችሁን ወጥ ፓስተር ወስጄ ባስመረምረው ይሄ ለሰው ልጅ ጠንቅ ነው ታብሎ እንደምትታሰር አልጠራጠር። እንጀራ ላሉት ደግሞ ጋግራ ታቅ እ ታዲያ ከየት አጥታችሁ ትበሉታላችሁ? ጉሊት ነው ግዢ። አቤት ፈጣሪ ይሁን የሚገዛበትንም ቦታ ማወቋ እሷ ሆናፈ ነው ይላል። በእውነት ከኔ የሚባሳል እንዴ? ወይ ካንተ እንኳን የባሰ የለም። ያንተ እኮ መቅሰፍት ነው ፍቅሩ። እሺ ምን ላርግ ጋሻብሬ? እኔ ምንሽ አርፈሽ ከባልሽ ጋር ተቀመጭም በኋላ ሚጣምናለችን ብለሽ ታስበልሽ? እሺ እሺ የኛ መካሪ መቼም የለመዱ ሰይጣን ይሻላል ብዬ ነው። ይሄ የሚለመድ ሰይጣን አይደለም አሚጣዬ። እኔ እኮ ተቃጠልኩኝ፣ ነደድኩኝ፣ ነደድኩልሽ እኮ። ግድ የለህም። እኔ ካለኝ የትምህርትና የእድሜ ልምድ በመነሳት ነገሩን መልክ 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 አስይዘዋለሁ። ብዙ አትጨነቅ አንተ። ግድ የለህም። ዘዴ አለው አለው። አዎ ዘዴ አለው። አቅ ና አሁን ልጥራት? አዎ ትጠራታለህ። ጋሻብሬ እንደዚህ ያረገችኝ እንኳን ቆዳታለሁ። ላስታርቅ አስታርቃለሁ። አይሱ ይርጥራ ሂድ። ትታረቃላችሁ። ግድ የለም። እንዴት አባለሽ? ነይ እናቴ፣ ነይ ግቢ። እኔ በቃኝ ሰለቸኝ። እናንተ ሰዎች ምን ሆናችኋል? እሱም ጋሻብሬ በቃኝ ሰለቸኛል። አንቺም ገና እንደገባሽ በቃኝ ሰለቸኝ። የምንድን ሆናችሁት እንዴ? እሱም በቃኝ ሰለቸኝ አለ። ከሱም ብሶ ሴታ ሴት አቡነሽ፣ ከመኘታችሁ ላይ ችግር አለ እንዴ? ረጅም ጊዜ ሆኖናል፣ አልጋ ለይተናል። ለይታችኋል አልጋ? አዎ። አቤት አቤት አቤት። ምን ነው አላችሁ? ደበረኝ። አዎ ይደብራል፣ በጣም ይደብራል። ዲያስ የት ልጅ እኮ የሚንከባከባት አለ። አይዞሽ፣ ከጎንሽ ነኝ፣ ወንድም ባል ነኝ፣ አባት ነኝ የሚላትን ተወዳለች እኮ። አዎ ያሳ ምን ታረጋለሽ እንግዲህ። በልጅነቴ ተቃጠልኩ፣ ነደድኩ እኮ ጋሽ፣ ነደድኩኝ። ማንሽ እህት? ዝም ማለት ትቻለሽ? እኔ ልጅ ብሆን እንጂ እህት አልሆንም። እሺ ምን አርግ ነው የምትይኝ? ቤትህን አታፍርስ፣ ጎጆን አታፍርስ ነው የምልህ። ትሰማኛለህ? ውይ ሴት፣ በማንኛውም እድሜ ክልል ብትሆኑ ምላሳችሁ እንደሆነ ያው በኋላ እንዳይቆጭ ዋ ተናግሬያለሁ። እሺ ጋሽ በጣም አሳቁኝ እኮ። ገና ተስቂያለሽ። ምንም ችግር የለም እንዳልኩሽ። እሺ አደራ። እሺ እንዳልኩሽ። ታዲያ ፍቅሩ። አቤት ጋሻብሬ። እኔ ነኝ የተጠራሁት። እኔም ገማም ችግር አለ። ቆይ ጠብቂ። አቤት ማለት ይቀርታ ያለች እኮ ነው። የኔ ወድ አንድ ሁለት ሰዓት ብቻ ስጠኝ፣ የሆነ ቦታ ደርሼ እመጣለሁ። ዛሬ የቤታችንን መዓዛ በፍቅር ነው የምንቀይረው። ጋሻብሬ ትንሽ ጠብቁ። አይሆንማ። እናንተ ዛሬ ፍቅራችሁ ኢንጆይ አድርጉት። እኔ የከበደ ቀጠሮ አለኝ። ባይሆን ሌላ ጊዜ መጥቼ ቡና ጠጣለሁ። አይሻልም? የትሄጅበት ቦታ ገንዘብ ያስፈልግሻል። በጭራሽ ምንም አያስፈልግም። ባይሆን አንተ ቤቱ ፋፋፋ አድርገህ ጠብቀኝ። መጣ። ትንሽ ያት ነሽ አልመስልልሽ ቢለኝ ነገሩ ከምናየው ነገር ጾም ማደር ይሻላል ብያለሁ፣ ይቅርብኝ ብያለሁ። ትልልቅ ያላቸው ቆሞ ሲናገሩ ተዋት እባክህ እንጂ አሮጊት። ወይ ጉድ! እኔ ምሎት ጋሻብሬ፣ ሰሞኑ ምን ብለዋት ነው ሀሳቡን አስቀይረው እንዲሳቅ በሳቅ ያረጓት? ይሄማ ሌላ ጊዜ ነው የሚነገረው። አሁን የደስታችሁ ቀን ነው። ደስታችሁን አጣጥሙት። እሺ ደግሞ ሰማ ነገር ያለው ወንድ ሆን ምንድ ወንድ ሆን እሺ ነገር ያለው በል ጉድ ተናገር ያለው ጉድ በል እንጂ ትሄዳለህ አንተማ። ቁጭ በል Thank you.
I love you more than I can say. I love you more than I can say. Woo! Woo! Are engida chakkole liadir no meselen yalechinat. Tamany bilay alego sa tasfae. በትዳር ሶስተኛ ሰው አይነፋም።